ጤና ይስጥልኝ ተመልካቾቻችን። ይህ ቲክቶክ ዊዝ ሰለሞን የተሰኘው ሳምንታዊ ፕሮግራማችን ነው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ሙልጌታ ካሳ ነኝ። ለዛሬ ለየት ያለ ፕሮግራም ይዘንላችሁ እንቀርባለን። እንደሚታወቀው የእንግሊዝ ፕሪሚየር ሊግ ባለፈው ሳምንት ተጠናቋል። እንግዲህ ለማንቸስተር ዩናይትድ ደጋፊዎች ይህ ሲዝን በጣም ደስ የሚያሰኝ ሲዝን አልነበረም። እስከ መጨረሻው ድረስ ፋይት አድርገናል። እንዲሁም ዋንጫችን ግማሹ ዋንጫ እጃችን ላይ ነበር፣ ከእጃችን ላይ ነው ዋንጫው የሄደው። በዚሁ አጋጣሚ ግን ለማንቸስተር ሲቲ ደጋፊዎች እንኳን ደስ ያላችሁ ልል ፈልጋለሁኝ። ከ44 ዓመት በኋላ ለመጀመሪያ ጊዜ እንግዲህ የሊጉን ዋንጫ ወስዳችኋል፣ እንኳን ደስ ያላችሁ። ነገር ግን ማንቸስተር ዩናይትድ በሚቀጥለው ሲዝን ላይ ተጠናክሮ መጥቶ ለ20ኛ ጊዜ ሻምፒዮን መሆኑ የማይቀር ነው። አም ገነ ቢ የማንቸስተር ዩናይትድ ፋን ፎር ላይፍ። እንግዲህ የማንቸስተር ዩናይትድ ደጋፊዎችም አይዟችሁ፣ ተጽናኑ፣ በርቱ። ኔክስት ሲዝን በርተን እንመጣለን። ዊ ገነ ቢ ሻምፒዮንስ። ለዛሬ እንግዲህ ስለ ስፖርት በተመለከተ ጀምሬላችሁ ፕሮግራሙን። እንግዲህ ወደ ፕሮግራሙ ስገባ ብዙዎቻችሁ የስፖርት ሾ ሆነ እንዴ ብላችሁ ሊሆን ይችላል። ነገር ግን አይደለም፣ ይህ ሾ አሁንም የቴክኖሎጂ ሾ ነው። በዚሁ አጋጣሚ የፕሪሚየር ሊጉንም መዝጊያ ምክንያት በማድረግ ለየት ያለ ፕሮግራም አዘጋጅ ብዬ ነው የምናወራው። ስለ ስፖርት ቴክኖሎጂ ነው። ዛሬ ለየት ያለ ዝግጅት ነው የሚኖረን። ጓደኞቼም አሉ፣ ጠርቻቸው አወያያቸዋለሁ፣ ከኔ ጋር ይወያያሉ። የማወራላችሁ ቴክኖሎጂ ዛሬ ስለ ጎል ላይን ቴክኖሎጂ ስለተሰኘው እና በቅርብ ጊዜ ተግባራዊ ይሆናል ተብሎ ስለሚጠበቀው ነው፣ በዓለም ዋንጫ በ2014 በብራዚል እንዲሁም ደግሞ ሞስት ላይክሊ በመጪው የፕሪሚየር ሊግ ሲዝን ላይ ይህ ቴክኖሎጂ ተግባራዊ ይሆናል ተብሎ ይጠበቃል። እንግዲህ ስለ ቴክኖሎጂ ምን መሆን ዲቴሉን እና በግራና በቀኝ እንግዲህ ቢሆን ጥሩ ነው ቢሆን ጥሩ አይደለም የሚለውን የሚያከራክረውን እንግዲህ ጉዳይ ከጓደኞቼ ጋር አብረን የምንወያይ ይሆናል። እንግዲህ እንድትከታተሉ ትጋብዛለሁ። ለዛሬ በስቱዲዮአችን ሁለት እንግዶች አሉ። ብስራት ነጋሽ እና ነብይ ግርማ ይባላሉ። ግብዣን አክብራችሁ እንግዲህ ስለመጣችሁ በተመልካቾቼ ስም አመሰግናለሁ። እንግዲህ እንደምታዩት ያው ቢሲ የቼልሲ ኃይለኛ ፋን ነው፣ ነብይ ደግሞ የአርሴናል ደጋፊ ነው። ነብይ ትዝ ይል እንደሆነ የዛሬ ዓመት አካባቢ ይመስለኛል ማንቸስተር ዩናይትድ እና ባርሴሎና ሲጫወቱ እዚሁ በዚህ አሜሪካ ነገር አብረን ነበር ስቴዲየም የገባ ነው። እና እኔን ለማበሳጨት ትዝ ይል ከሆነ የባርሳን ማሊያ ነበር ሁሉ ገብቶ የገባ የለብስ ለብሳ የገባ ነው። No, I don't understand why people here on Manchester United. You don't have to answer it. ግን ማይገባኝ ነገር I think ጥሩ ቲም እና ሁሌም ያሸንፍ ቲም ይጠላል ማለት ነው። እንግዲህ ወደ ዋናው ጉዳያችን ስንገባ ዛሬ ስለ ጎል ላይን ቴክኖሎጂ እንድንወያይ ነው ወደ ስቱዲዮ የጋበዝኳቸው እንግዶችን። በተመልካቾቻችን ስለዚህ ቴክኖሎጂ ለመግቢያ ያህል እንግዲህ ምንድን ነው ብላችሁ ለምትጠይቁ ጥቂት ለማለት ያህል የጎል ላይን ቴክኖሎጂ እንግዲህ በእግር ኳስ ጨዋታ ላይ ተግባራዊ ሊደረግ የታሰበ ቴክኖሎጂ ሲሆን ዓላማው ምንድነው? ቴክኖሎጂው ተግባራዊ በሚሆንበት ጊዜ ኳስ በትክክል የጎሉን መስመር አልፋ ወይም አንግሉን አልፋ ጎል ውስጥ መግባቷን አረጋግጦ ይህንን ደግሞ ምልክት ወይም መልእክት ለዳኛው ማቀበል የሚችል ቴክኖሎጂ ነው የሚሆነው። እንግዲህ የቴክኖሎጂውን አይነት ዝርዝር ወደ ኋላ እንመለስበታለን። እንግዲህ ሁለቱም ጓደኞቼ በዚህ ጉዳይ ላይ ለመነጋገር ትክክለኛ ምርጫ ናቸው ብዬ ነው ያሰብኩት። ይህንንም ልል የቻልኩበት ምክንያት ሁለቱም በአይቲ ፊልድ ላይ ተሰማርተው የሚሰሩ ሰዎች ናቸው። ብስራት በኮምፒውተር ኔትወርኪንግ ፊልድ ላይ ሲሰራ፣ ነብይም እንደዚሁ በኮምፒውተር ዳታቤዝ ላይ ተሰማርቶ የሚሰራ ባለሙያ ነው። ከዚህም በተጨማሪ ደግሞ በቴክኖሎጂ ላይ ያላቸው አዌርነስ ብቻ ሳይሆን ስፖርትንም አክቲቭሊ የሚከታተሉ ሰዎች ናቸው። ፕሪሚየር ሊግን ሞስት ኦፍ ኢት ሲከታተሉ ነው ያሳልፉት። ከዚህም በተጨማሪ ደግሞ አክቲቭሊ በስፖርት ላይ ኢንቮልቭ ያደረጉ ልጆች ናቸው። ኳስ ይጫወታሉ። ባይ ዘ ወይ አንድ ቲም ውስጥ ነው የምንጫወተው። እሱ ኃይለኛ ሚድፊልደር ነው፣ ነቢ ደግሞ ኃይለኛ ስትራይከር ነው። ኮቻችንም እሱ ነው። በአርሴናል ኮች መደረግ እንግዲህ እንጂ ይከብዳል። እንግዲህ ይህ የጎል ላይን ካንትሮቨርሲ ወይም ደግሞ ውዝግብ እና የዳኞች ስህተት ከጎል ጋር በተያያዘ ማለት ነው ብዙ ታሪካዊነት አለው። በ1966 ይጀምራል ታሪኩ። በዛ ወቅት በተካሄደው የዓለም ዋንጫ ላይ ጀርመኒ እና ኢንግላንድ ተገናኝተው ኳሷ መስመሩን ሳታልፍ ለእንግሊዞች እንደ ጎል ተቆጥራላቸው ነበረ። ይህ በጣም በታሪክ ተመዝግቦ እስካሁን ድረስ የሚወራ ታሪክ ደግሞ በሚገርም አጋጣሚ ራሱን ደግሞ በ2010 በደቡብ አፍሪካ ተካሂዶ በነበረው የዓለም ዋንጫ አሁንም እነዚህ ሁለቱ ቲሞች በድጋሚ ተገናኝተው ባደረጉት ጨዋታ ላይ ይኸው ሁኔታ ተፈጥሮ ነበር። በዚህ ጊዜ ግን አጋጣሚው ሌላ ነገር ነበር የሆነው። በዚህ የዚህ ስህተት ታሪክ በእንግሊዞች ሳይድ አልቆመችም። በአሁኑ በላምፓርድ ምርት ሹት ገብቶ የነበረው ኳስ በዳኞች ስህተት ተሽሮ ነበረ ያሳለፍ ነው እና እስካሁን እንግሊዞች ያን ሲያስቡ በጣም የተበሳጩ የሚያስቡት ታሪክ ነው። ትዝ ይላቸዋል። እሱ ግን አክቹዋሊ ያየው ነበር ያየሁት ጌም ነው እና ያ ስህተት ተፈጥሮ ነበረ። እንግዲህ ታሪክ በ66 ዓመተ ምህረት በጀርመኖች ላይ ተፈጽሞ ለነበረው ስህተት ውሳኔ የማካካሻ ካሳ የከፈለ ነበር ይመስለው ምክንያቱም የገባውን ጎል ነበር እንዳልተገባ ተደርጎ የተቆጠረው። ይህ ትልቅ ስህተት ደግሞ በጣም ብዙ ትኩረት አግኝተዋል። በዚሁ ወቅት ለተፈጠረው ስህተት የፊፋ ፕሬዚዳንት የሆኑ ሴፕ ብላተር እንግሊዝን በይፋ በሀገር ደረጃ ይቅርታ ጠይቀው ነበር ለስህተቱ።
እንግዲህ ደግሞ ይሄ ኮንትሮቨርሲ በዚህ አላለቀም በክለብ ደረጃ እንግሊዝ ውስጥ በሚካሄደው ፉትቦል በ2011 ላይ ተዚላችሁ ከሆነ ቶትናም እና ቸልሲ ባደረጉ ጨዋታ ላይ እንዲሁ የዚህ የጎል ላይን ስህተት ተፈጥሮ ነበር መስመሩን ኳሶ ሙሉ በሙሉ ሳታልፍ ቶትናም ላይ ጎል ሳይገባ አንተ ደስ ይላል አቃለሁ ግን ቸልሲ ያላስገባውን ጎል እንደ ጎል ተቆጥሮ ነበር ይሄ ያምናው ነው ነገር ግን ይሄ ታሪክ እንደገና ደግሞ ዘንድሮ ተደግሟል ጀስ ፓሳልፍ ነው ኤፕሪል ላይ የኤፍኤ ሰሚ ፋይናል ላይ እንዲሁ ቸልሲ ሙሉ በሙሉ ያላገባው ጎል እንደ ጎል ተደርጎ ተቆጥሯል ይሄንን እንደውም ዳኛው ወዲያውኑ ከጌሙ በኋላ ይቅርታ ጠይቆ ነበር የቶትናም ማኔጀር እንግዲህ ይህ ሁሉ ስህተት የችግሩን ታላቅነት በጣም የሚያመላክት ይመስላል እና የቤተር የሆነ ዳኝነት እንዲኖር ይፈልጋል ለዚህ ደግሞ ሰው በራሱ ማድረግ ስላልቻለ እንግዲህ ቴክኖሎጂን በስፖርት ውስጥ ለመክተት ነው ጥረት የተደረገ ያለው ስለ ቴክኖሎጂው አይነት ወደኋላ እንመለስበታለን በመጀመሪያ ግን እስኪ እናንተ እንግዶቼ በዚህ ያላችሁት ስለዚህ ቴክኖሎጂ ይህ ቴክኖሎጂ ማለት ዳኛን አሲስት የሚያደርግ ቴክኖሎጂ በኳስ ላይ ተግባራዊ ቢሆን ምንድነው ጥቅሙ ጉዳቱ ትላላችሁ ተደግፉታላችሁ ተቃውሙታላችሁ ምንድነው እናንተ ሪአክሽን እስቲ ከብስራት ብጀምር እኔ እንኳን ሚሼል ፕላቲኒ ካረጋ አስማማለሁ ኳስ ልዩ የሚያደርገው ነገር ጃል ሜዳም ተጫወትከው ቀይ ሜዳ ላይም ተጫወትከው ባየር ሙኒክ ስቴዲየም ላይም ተጫወትከው ገባ ኳስን ዓለም አቀፍ የሚያደርገው አንድ የሚያደርገው ነገር እሱ ነው እና በእኔ አመለካከት አሁን ሊገባ ያለው የቴክኖሎጂ ነገር it's more like a business interest ያለው ይመስላል ስለዚህ በጣም skeptic ነኝ ወይም ብዙ አላምንበት በጣም ጋፑን ያሳፈዋል አፍሪካ ያሉ ሀገር ያሉ ተጫዋቾች እና አውሮፓ ውስጥ ያሉ በጣም ያደጉ ሀገሮች ያለውን ልዩነት ያሳፈው ነው የሚሄደው ያን ኦሬዲ ልዩነቱ ሰፍቷል ኦኬ እንደምትለው ምንድነው የኢሞሽናል አስፔክቱ ከኳስ ውስጥ ይወጣል አይ ይወጣል ገባ ኳስም ያርገው ራስ ኢሞሽን ነው ገባ በቃ እንትኑ ነው እና ያንን ካወጣህ የሆነ ሜካኒካል ታደርገዋል እና የሆነ ይወስደዋል ውበቱን የእግር ኳስን አንድም ክርክር ሲመስላል ፊፋዎች እንጂ የቴክኖሎጂ ጠላት አይደለሁም ወይም ይሄ ቴክኖሎጂ ዓለምን ተከማት ወይስ ጎዳት ብለን ድሮ ኤሌመንተሪ እንደተከራከር ነው አይነት የኢሞሽን ያስፈልጋል ኳስ የሚያደርገው ውበቱ አይ ቲንክ ስህተቱ ነው ብዙ ጊዜ ኳስ ካለቀ በኋላ ጌሙ ስህተት የተፈጠረው ነው ደጋፊዎችን እያከራከረ ለአመታት የሚቆየው አሁን የ66ቱን ታሪክ ያወራ ነው ስህተቱ ስለነበረ ነው ስህተት ባይኖር ኖሮ አናወራውም ኳሱም ይረሳል ስለዚህ ስህተቱ ለኳስ ውበት የራሱ የሆነ አስተዋጽኦ አለው ነው የምትለው ስለዚህ ዳኞችም የተሳሳቱ በዛው እንዲቀጥል ኳሱን ሙሉ ውበት እንዲኖረው ነው የምትለው እውነት ነው ምክንያቱም የቴክኖሎጂው ሞር እየገባ በሄደ ቁጥር ማድረግ የማይችሉት ሀገሮች ላይ የሚያሳድረው ተጽዕኖ አሁን ራሱ መናገር አይቻልም ነቡስ አንተ ምትላል ይህ ቴክኖሎጂ ተግባራዊ ቢሆን ተደግፋለት ምንድን ነው ያለ ስሜት ከዚህ አኳያ I think goal line technology በጣም የሚያስፈልግና አስካሁን ድረስም ከ2005 ጀምሮ በትንሹ እየተሞከረ የነበረ አሁን ግን ብዙ backing እያገኘ ነው ብዙ ተጫዋቾች እና ሞሪኒዮ አሰልጣኞች እና ሴፕ ብላተር ራሱ ባለፈው ወርልድ ካፕ ላይ ሳውዝ አፍሪካ በሆነው incident ምክንያት he changed his position and now he's for it መሆን ያለበት ነገር ነው በጣም it's about time ምክንያቱም ብዙ ቲሞች መሸነፍ የማይገባቸው you know አንድ ጎል can make the difference ቲሞች ሊሸነፉ ይችላሉ እና ባንድ ለዜሮ ነው ሊያልቅ ይችላል ጨዋታ ስለዚህ ይሄ ቴክኖሎጂ ግን ያልገባን ጎል ገባ ብሎ ዳኛው በሚልበት ጊዜ ሰከንድ በማይሞላ ጊዜ ነው በሰዓቱ ላይ ይመጣለታል ያ ኢንፎርሜሽን አልፏል ላይኑን ወዳለፈ የሚለውን ነገር መወሰን ይችላል እና ጌሙን እንደ አሁን እንግዲህ ኳስ ጨዋታ ላይ ሶስት ዳኞች ሜዳው ላይ ያሉ አንድ ከውጭ አለ ሰብስቲዩት እንትን የሚል ይሄ እንደ አምስተኛ ዳኛ ሆኖ ማገዝ የሚችል ነውና it's the right time to bring it እንደተደግፋለ ከኳስ ጋር ካለው ከስተቱ ጋር ከሚነሳው ኢሞሽናል እና ክርክሩና ከዛው ከውበቱ ይልቅ ይሄ ነገር አለመኖሩ ጉዳቱ ይበልጣል ነው የምትለው ምክንያቱም ማለፍ የሚገባቸውን ሀገሮች ሲጥል ወይም ቲሞች ሲጥልና ማለፍ የማይገባቸውን ሲያሳልፍ ስለምናይ ማለት ስለዚህ አንተ ቴክኖሎጂው ተግባራዊ ሊሆን ወሳኝ ነው ትላለህ እንግዲህ ይመስላል ፊፋም ይሄንን ሁኔታ በጣም በትልቁ የተገነዘበው ይመስላል በ2014 ላይ ዜናዎች እንግዲህ በተለያዩ የዜና ምንጮች እንደተዘገበው በ2014 በብራዚል በሚደረግ ዓለም ዋንጫ ላይ ይህ ቴክኖሎጂ ተግባራዊ ይሆናል ተብሎ ይጠበቃል ነገር ግን አሁንም ያው በፊፋ ውስጥ ያሉ የዲሲዥን ሜኪንግ ላይ ያሉ ባለስልጣናትን እያከራከረ ነው እንዲሁም በጁላይ 2 አይ ቲንክ ፋይናል የሆነ ዲሲዥን ለመወሰን በዚህ በያዝነው አመት ጁላይ 2 ላይ ስብሰባ ያደርጋሉ ምክንያቱም ቴክኖሎጂዎቹ በተለያየ መንገድ እየተሞከሩ ነው ሙከራው ይዘል ከመጣ በኋላ ፊፋ በመጨረሻ ውሳኔ ያደርጋል ከዚህም ደግሞ ባለፈ በመላው ዓለም በብዙዎች ዘንድ
በተወዳጅነት የሚታወቀው የእንግሊዝ ፕሪሚየር ሊግም ይህንን ቴክኖሎጂ ታውን በሚቀጥለው በመጪው አዲስ ሲዝን ላይ ተግባራዊ እንደሚያደርገው የቢቢሲ እንግዲህ ዘግቧል። ስለዚህ የዚህ ቴክኖሎጂ አስፈላጊነት ምን ያህል ትኩረት ያገኘ እንዳለ ነው የምንረዳው። ከዚሁ ጋር እንግዲህ በተያያዘ ይህ ቴክኖሎጂ ተግባራዊ ሆነ ብለን እንመን እና ምንድን ነው ቅድም ትንሽ ለመጥቀስ ሞክራለሁ ብስራት፣ ግን ዓለም አቀፍ የሆነ ተጽዕኖ ምንድን ነው? ኳስ ዓለም አቀፍ የሆነ ስታንዳርድ ያለው ስፖርት እንደሆነ እናውቃለን እንደ ማንኛውም ስፖርት። ነገር ግን ይህ ቴክኖሎጂ ተግባራዊ ከሆነ እና በዚህ ሁኔታ ላይ ያደጉ ሀገሮችን እና በማደግ ላይ ያሉ ሀገሮችን ለየብቻ ካየ ናቸው ቴክኖሎጂ ውድ ነው፣ በኋላ በዲቴል ስንመጣበት የምናየው ይሆናል። ውድ ነው፣ ማንኛውም ሀገር ተነስቶ አፕላይ ሊያደርገው የሚችለው ነገር አለም። ስለዚህ ኳስ ዓለም አቀፍ ስታንዳርዱን ሉዝ ያደርጋል። በዚህ ደግሞ የተነሳ ታዳጊ ሀገሮች ውስጥ የዚህ ነገር ተጠቂዎች ይሆናሉ ብላችሁ የምታስቡት? አብሶሉትሊ እንዳልከው ቴክኖሎጂ ኢምፕሊመንት ከተደረገ መጀመሪያ በጣም ውድ ነው። ብዙ አይነት ቴክኖሎጂ አላት፣ በኋላ ዲስከስ እናደርገዋለን ይመስለኛል። መጀመሪያ ከዚህ ሐሳብ ጀርባ በእኔ አስተሳሰብ ይሄንን ቴክኖሎጂ የፈጠሩ ካምፓኒዎች አሉ። ስለዚህ እነሱ ብዙ ፕሮፊት ይሰሩበታል በዚህ ላይ። ዓለም አቀፍ ካደረጉትና ደግሞ FIFA ይሄን ነገር ከደገፈና ስታንዳርድ ከሆነ ግድ ሊያስገድዷቸው ይችላል። አንዳንድ አሁን ለጊዜው እምትችሉ አድርጉ ማቸው ግን ብለዋል። ነገር ግን በኋላ እንትን የሆነ የሰፋ ሲሄድ ግን ስታንዳርድ ከሆነ የዚህ መጀመሪያ ተጠቂዎች ያው ታዳጊ ሀገሮች ይሆናሉ። በዛሬ ደግሞ ኳስ ውስጥ ማይክሮቺፕስ አድርጎ ኢቭን ኤቭሪዴ የምንጫወትበትን ኳስ ስታንዳርዱን መጨመር ራሱ የኳስን ውበት ያጠፋል ብዬ አምናለሁ። ምክንያቱም ትልቁ ያለን ትሬዠር በዓለም ላይ አንድ የሚያደርገን ነምበር ዋን ደጋፊ ያለው ስፖርት ኳስ ነው። ስ ምንድን ነው ምትለው በዚህ አኳያ ስታንዳርዱን ሉዝ ያደርጋል ኳስ እና በታዳጊ ሀገሮች በዚህ የዚህ ነገር ተጠቂዎች ይሆናሉ ብለህ ነው የምታስበው? ምንድን ነው ያንተስ ሪያክሽን? ይሄ ነገር አሚን ሁለት አይነት ቴክኖሎጂ ነው ያለው በኋላ እና ያለው ብለሃል። አንደኛው በካሜራ የሚጠቀሙ ቴክኖሎጂ፣ አንደኛው ደግሞ ኳስ ውስጥ የሚጨመር ማግኔቲክ እንትን አለ እና ሁለተኛው ይመስላል ሞር ለthird world countries እንደኛ ሀገር መጠቀም የሚቻለው። ዋጋው በጣም ርካሽ ነው። ያኛው 6 ሃይቴክ ካሜራዎች ናቸው ሜዳው ላይ መተከል ያለባቸው፣ ኤቭሪ ፊልድ ላይ መተከል ያለባቸው። ስለዚህ እሱኛው አይ ዶንት ቲንክ ዴ ዊል ጎ ፎር ዳት ዋን። ግን ይሄኛው አይ ቲንክ ኢትስ ሞር affordable now እና FIFA ደግሞ I'm sure ለታዳጊ ሀገሮች እርዳታ ማድረግ ይተበቅበታል ይችላል ታስተባብቀበታል። እንግዲህ በሂደት ምን ያው ነው የኔ አርጊመንት በማንኛውም ሳይድ መሆን አልችልም፣ ግን የሚመስለኝ ግን ኢቭን አሁን ብዙ ቦታ የምናየው አለ ዳኞች በዚህ ባደጉት ሀገሮች በፕሪሚየር ሊግም እንደምናየው በአውሮፓም በተለያዩ ቦታዎች የሚጫወተው ዳኛዎች በአሁኑ ሰዓት ዋይርለስ ኮሚኒኬሽን ይጠቀማሉ። እንደምታውቁት አይደለም መስመር ዳኛው ውጭ ያለው ዳኛ እና መሀል ያለው ዳኛ በዋይርለስ ነው የሚጠቀሙት። መጫወቻ የለም ምን እንዳለ አለመስማት ችግር የለም። ግን ይሄ እንኳን ይሄ ቀላል የሆነ ቴክኖሎጂ እንኳን ብዙ የሆኑ ታዳጊ ሀገሮች ውስጥ ኢምፕሊመንትድ ሆኖ እንደሌለ ነው የሚሰማኝ። ሙሉ መረጃ የለኝም፣ ግን አንዳንዴ ከማየው ግን የሀገሬንም ግን ከማየው ይህ እንኳን የዋይርለስ ኮሚኒኬሽን እንኳን አልተጀመረም። ይሄ እንኳን ሳይጀመር እንደዚህ አይነት ሶፊስቲኬትድ የሆነ ቴክኖሎጂ ማምጣቱ የበለጠ ይሄ ኳስ በታዳጊ ሀገሮች ላይ ሞር የኋላ ቀር የሆነ እንዳይሄድ እፈራለሁ። እሱን እንግዲህ ወደፊት የምናየው ነገር ነው። ጥያቄው ጊዜው ነው ወይ ነው አሁን ይህንን ቴክኖሎጂ ኢምፕሊመንት ለማድረግ ያባ ኦሬዲ አሁን የፊፋ ሕግ ዋን ሰከንድ ዲሲዥን እሱን አሁን እነሱን በጣም ፋስት ፔስ የሆነ ስፖርት ስለሆነ እንደ አሜሪካን ሀገር ስፖርት እየቆመ እየሄደ መሄድ ስለሌለበት ነው ይላሉ እንጂ ኦሬዲ አሁን እኛ እንኳን ጎል መግባቱን ያወቅነው ኦሬዲ ባለው ቴክኖሎጂ ነው። እና ከውጭ ያሉ አሲስት ማድረግ የሚችሉ ሪፈሪውን ሊረዱት ይችላሉ። ምናልባት 3 minutes ሰው ተጎድቶ ኳስ ይቆማል። እንደዚህ አይነት ኮንትሮቨርሻል የሆነ ጉዳይ ላይ ለምን ቆሞ ዲሳይድ አይደረግ? አክቹሊ ምንም አስማሚ ሐሳብ አለኝ። በአውሮፓ የአውሮፓ የኳስ ፌዴሬሽን ያጸደቀው አለ አይደለም? አሁን በቅርቡ በሚሆነው የአውሮፓ ዋንጫ ላይ ምን ተግባራዊ የሚሆን ነው። አውሮፓ ውስጥ ብዙ ጌሞች በአራት ዳኛ ነው የሚዳኙት አይታችኋል አይደለም? አሁን ኢቭን የሻምፒየንስ ሊግ በአራት ዳኞች ናቸው የሚዳኙት። ስለዚህ ከጎሉ ጀርባ ሁለት ዳኞች አሉ። ሞስት ላይክሊ ጎል ላይን ላይ ያለውን ስተት ቼክ ማድረግ ይችላሉ። ስለዚህ ስቲል ቴክኖሎጂን አውጥተን ሞር ደግሞ ፍትሃዊ የሆነን ጨዋታ ለማጫወት ስቲል የሰው ኤለመንት ያለበት ስቲል ስህተት ሊኖር ይችላል። ያም እንደ መፍትሄ ይቀርባል። ለምን ግን የአራት ዳኞች ጉዳይ ወደ ፊፋ ውስጥ እንዳልዘለቀና ዓለም አቀፍ እንዳልሆነ ብዙም ጥያቄ አይገባኝም። እንግዲህ የስፖርት ማሰራሩን ብዙም እናገራለን ነገር ላይ እዚህ ጋር እኔ ያልኩት ሞር ክብደት አለው ማለት ነው። የቴክኖሎጂ ካምፓኒስ ዴይ አር ፑሺንግ ዲስ ይሄን አጀንዳ እየገፉ ነው። ምክንያቱም ያው ሊሆን ይችላል እንግዲህ ጊዜ ሲደርስ ምን ያው ይሆናል።
የመጀመሪያው ሲስተም ጎል ሬፍ ተብሎ የሚጠራ ሲሆን በኳስ ውስጥ የኮምፒውተር ቺፕ በማድረግ በኳስ ውስጥ ያለው ቺፕስ በጎል አንግሉ ላይ በተገጠመው ሴንሰር አማካኝነት ማግኔቲዝም የተሰኘውን ሲስተም ተጠቅሞ ኳሷ መስመሩን ማለፍ አለማለፏን አረጋግጦ ለዳኛ ወዲያውኑ መልእክት መስጠት የሚችል አይነት ሲስተም ነው። ሁለተኛው ደግሞ ሃውክ አይ ይባላል። ይህ የቴክኖሎጂ በእንግሊዝ ሰራሽ ነው። ይኸውም ደግሞ ኮምፒውተራይዝድ ሲስተም ሲሆን ስፔሻሊ ዲዛይንድ የሆኑ ሃይ ስፒድ ቪዲዮ ካሜራዎችን ወደ 6 የሚያህሉትን በጎሉ ዙሪያ ኢንስቶል በማድረግ በስቴዲየም ውስጥ ማለት ነው ትራያንጉሌሽን የሚባል ሲስተም ተጠቅሞ ኳሷ መስመሩን ማለፍ አለማለፏን አረጋግጦ ለዳኛው መልእክትን መስጠት የሚችል አይነት ሲስተም ይሆናል ሁለተኛው ማለት ነው። እንግዲህ ቴክኖሎጂዎቹ እነዚህ ሁለት ናቸው። የመጀመሪያው ጎል ሬፍ ቺፕስን ኳስ ውስጥ ገጥሞ የሚጠቀመው ሲሆን ሁለተኛው ደግሞ ካሜራ በጣም ውድ የሆኑ ካሜራዎችን በመጠቀም የሚሰራው አይነት ቴክኖሎጂ ነው። ሁለቱም የራሳቸው አድቫንቴጅ እና ዲስአድቫንቴጅ አላቸው። እንግዲህ ስለ እነሱ እስቲ አንተ የትኛው አንተ በተለይ ቴክኖሎጂውን ደግፈ ስለሆነ እየተናገርክ ያለው የትኛው ቢሆን ጥሩ ነው ትላለህ? የትኛው ነው አድቫንቴጅ አለው የትኛው ዲስአድቫንቴጅ አለው ብለህ ነው የምታስበው? ኦኬ፣ ቀደም ቢሲ ያለው ቴክኖሎጂ አዲስ የመጣ ነገር አይደለም በስፖርት ላይ ማለት ነው። ሆካ የሚለውን ስናይ በቴኒስ ውስጥ በጣም የሚጠቀሙት ነው አይታችሁ እንደሆነ እንደ ኢንስታንት ሪፕሌይ ይመስላል ግን ኮምፒውተራይዝድ ነው። ሰከንድ ሪፕሌይ የሚያሳዩት ኳሷ ቢጫዋ አረንጓዴ ላይኑን ወይ በክሊክ ወርስ ከሆነ ፑኒው ላይ ላይኑ ይሄ ቢሆን ላይኑ ላይ ነች፣ ላይኑን ግማሽ ነክታ ነው እንትን ያለችው የሚለው ቴክኖሎጂ ከእንግሊዝ የመጣ ነው እና እሱን ተጠቅመው ነው የጎሉን ፖስት ኳስ በሚመታበት ጊዜ ላይኑን አልፏል ገብቷል ወይስ ከላይኑ ሳይደርስ ነው የተመለሰው የሚለውን ዲተርማይን ለማድረግ ነው። እና 2005 በተፈጠረ ኮንትሮቨርሲ ነው አፕዴት አድርገው ታውን ደግሞ ለኳስ ያመጡት ማለት ነው። ኢትስ ጎን ቢ ሞር ኤክስፐንሲቭ። አሁን እንግዲህ ዲስአድቫንቴጅን ስናይ ምክንያቱም 6 ሃይቴክ ካሜራዎች ናቸው። ኢትስ ናት ሬጉላር ካሜራ በየስቴዲየሙ እንግዲህ ናቸው በየስቴዲየሙ። አሁን ፕሪሚየር ሊግ ውስጥ ይግባ ቢባል ይሄ 20 ስቴዲየሞች አሉ፣ 20 ክለቦች አሉ። እያንዳንዱ ክለብ ራሱ ከፍሎ ነው የሚያደርገው። ይሄ ፕራይስ ዋይዝ ገና አልገቡበትም። ራሱ ክለቡ ነው የሚሰራው ወይስ ፊፋ ነው የሚያገዛቸው የተወሰነውን? ሶ ኢትስ expensive. So BC ያለው ይመጣል አሁን ሚዲያ ኤክስፐንስ ኮርፖሬት ኦሪየንትድ ያ ባትራፊነት መንፈስ የሚለው ሊሆን ይችላል ግን ምክንያቱም ኦሬዲ ሜዳ ውስጥ ከመቶ የሚደርሱ ኦሬዲ ካሜራዎች አሉ ኢን ኤግዚስተንስ አሁን በየስቴዲየሙ ማለት ነው። ስለዚህ ተጨማሪ ይህን ነገር ማድረግ አስፈላጊነቱን አይታየኝም። ምክንያቱም ለምን መሰለህ አንደኛው ዳኝ ይሄ መጀመሪያ ይሄ ቴክኖሎጂ ኳሷ ከጎል ውስጥ ማለፏን ብቻ ነው ኮርነር ማለፍ ላይ ይችላል። ምክንያቱም በአንግል ውስጥ ብቻ ያለው እንትን የሚያረጋው ካም ከዛ የመጣ ኳስ ሊገባ ይችላል፣ በእጅ የገባ ኳስ ሊገባ ይችላል። ስለዚህ አድቫንቴጅ በጣም ትንሽ ነው። ሁለተኛ ደግሞ እስቲ ፐርሰንቴጁን ተመልከተው፣ ምን ያህል ጊዜ ነው ይሄ ኮንትሮቨርሲ? አሁን የኛ ቼልሲ እኛ የሆነ ጎን ስለገባብን ይሄንን ሁሉ ነገር ካላመጣን ብላችሁ ከአገር ለነገሩ ነው ስታስበው ፕሪሚየር ሊግ በጣም ሀብታም ክለቦች ያሉበት ነው እና they can afford it ግን ግን አድቫንቴጅ አለው ከተመልካች አንፃር አድቫንቴጅ አለው። አይ ቲንክ አልጠቀስከው ነበር ምንድነው ለተመልካች በጣም ኢንጆይንግ የሆነ ኤክስፒሪየንስ ነው የሚሆነው። ምክንያቱም ሪፕሌውን ያ ኮምፒውተሩ ጀነሬት ያደረገውን ሪፕሌ በትክክል ተመልካቾች እንኳን ለህሊናቸው እንኳን ረፍት እንዲያገኙ ስህተቱን እዛው እነሱ ማየት ይችላሉ። የዳኛው ውሳኔ ማይጠብቁም እዛው ኢሚዲየትሊ ነው ያንን ሞዴል አድርጎ ቅድም እንዳልኳችሁ ትራያንጉሌሽን በሚባለው ሜተድ አቀናብሮ ከስድስቱ ፖዚሽን ያለውን ትክክለኛ የኳሷን ፖዚሽን የሚያሳይ። ግን ትልቅ ዲስአድቫንቴጅ ደግሞ አለው ቴክኖሎጂው ራሱ። ኳሷ በበረኛ ውስጥ የተሸፈነች ከሆነ ይሄ ቴክኖሎጂ አን ካፕቸር ማድረግ አይችልም። አብረባችሁት ከሆነ 25% ኤረር ማርጅን አለው። ስለዚህ ኳስ ተሸፍና ከሆነና ለካሜራው በማትታይበት ሁኔታ ከሆነ ይሄ ሁሉ ገንዘብ መጥቶ ትክክለኛውን ፍትህ ማግኘት አይቻልም። ዲስአድቫንቴጅ አለው። ግን የሁለተኛው ቴክኖሎጂ ሞር ቅድም እንዳልኩ አንተም ጠቅሰዋል ርካሽ ይመስላል፣ ሞር አፎርደብል ይመስላል። ቺፕስ ነው ኳስ ውስጥ የሚገጠመው እንደገና አንግሉ ላይ ነው ሴንሰር የሚከተመው። ከኮስት አቋያ ርካሽ እንደሆነ ነው የሚናገሩት ያንም የሚሰሩት ካምፓኒዎች። ሞስት ላይክሊ እሱ ነው የሚያሸንፉ የሚመስለኝ ፊፋ ላይ። የእንግሊዝ ፕሪሚየር ሊግ የፈለጉት ማድረግ ይችላሉ፣ ካምፓኒውም የራሳቸው ነው። ግን ሞስት ላይክሊ ፊፋ ላይ ያኛው ተግባራዊ የሚሆን ይመስላል። የራሱ ግን ዲስአድቫንቴጅ አለው።
ለተመልካቾች ማየት አይቻለም ለዳኛው ብቻ ነው መልእክቱን የሚያቀብለው ዳኛው በጣም በፍጥነት አቲንክ ሰዓቱ ላይ ወይም ከዋይርለስ ኮሙኒኬሽን ላይ ኢንቫይሮንመንት ሲግናል የሚሰጠው ግን ተመልካቾች ያንን ኤክስፒሪየንስ ማረጋቸው ስለዚህ ዳኛው የሚለው ዳኛው ኮምፒውተሩ ለዳኛው ነው ዳኛው የሚለው ነው የሚሰማው አንኮ ቴክኖሎጂው ኮ ሰውን ያስወጣ ያልና አይደለም ቴክኖሎጂው ሰውየውን እና ሬፎቹን ያግዛቸው ነው የሚለው ስለዚህ አይ ቲንክ ዊ ኒድ ዘ ፐርሰን he's going to make decisions on penalty like so see what decide me ago so no like you know so as well again assisted technology i mean try day mesela engedi sti ehe technology ahun tagbara yihonal teblo yitebeka min imeslachu an inde technology meso engedi engedi ehe ehe tagbara yihone ye kwasu yewedefit hidet skemen dres no limitu min yahal technology be sport ust inject yeterarege yekatla mindinno gulem tasle anta you for the technology na min li taisha lemikatlo demo ehe technology wave be kwasu ust ደም ያወራን ነበር እና it's very interesting technology እንግዲህ ሰዓት ዳኛው ከሚዞ ሰዓት ጀምሮ ቴክኖሎጂ ተቀምነው በቲቪ ብናይ instant replay ያረጋግነው በሆካይ ባይሆንም replay ስናይ ተመልካቹ ውጭ ያለው ያልገብቷል አልገባም ወይንም አቆን ይወደቀው የሚለው ነገር ምን ነጋገርበት ነገር replay ለሚያሳይ ነው that's technology ስለዚህ ጫዋታውን አሁን ደግሞ real time ላይ እዛ ሬፉም ተጫዋቾቹም በማያ ካራክተር ሁኔታ ሞስት የሚሽሉበት ደረጃ እየደረሰ ነው እንግዲህ ደምና so it is very promising እኔ ማስበው አቆም ይወድቁ ደሞ አሉ ፍሎፕ የሚያረጉ ለስ ዲቴክት የሚያረጉ ቦታ አው somehow ደሞ እነሱንም ያለባቸው ኮንታክት ሌቭል ተነክቶ ነው ወደቀው ወይስ አቆ ፔናልቲ ነው ማግኘት ነው የሚለውንም ዲተርማይን ማድረግ ይቻላል እሱ ደሞ ቴክኖሎጂ ነው ቴክኖሎጂ is capable of doing a lot of things ምንም ማውል በመከያት የለም እኔ አም ፎር ቴክኖሎጂ ነው ምን ትላለህ አንተ ሲ ወደፊት ምን ላይ ነው ማብቀው እንዳልኩ ስፖርት በተለይ እግር ኳስ በጣም ሰው ከሰው ጋር አብሮ በጣም ኢንጌጅ የሚያደርገው ስፖርት ነው እና ለዚህ ነው ሞር ከአሜሪካን ፉትቦል ይልቅ ሶከር ዓለም አቀፋይነት ያለው ማለት ነው እንዳልኩ ጃልሜዳ ሲጫወት ነው ያደኩት ግን እንደዚህ አይነት ቴክኖሎጂ ታስገባ መጀመሪያ የራሱ የዳኞችን ክሬዲቢሊቲ ያጠፋል ደባ ዳኞች ሞር ታማኝነታቸው ወይም ዲሲዥን የማረጋቸው እንትን ይወሰዳል ሞር ቴክኖሎጂ ኢንጀክት ያደረግን ስንመጣ ብቻ አን ኢን ዘ ኒር ፊውቸር ምናልባት ዳኛ ራሱ ማያስፈልግበት ሁኔታ እንዳይፈጠር እንግዲህ ሊሆን ነው ማለት ምክንያቱም ካሜራ አለ የሰዎችን ኢሞሽን ዲቴክት ማ ላይ ዲቴክተር ምናምን አድርገ ወዲያ ኢን ሰከንድስ ዲሲዥን ምናምን ኢንፍራሬድ አድርገ ማለት ነው ያ ግን ለዚህ ነው ገባ ኢሞሽን አያ ግርፋስ ኢሞሽን አለው ተናለው የቲፎዞ ገባ ስለዚህ ፋኑ ላይ ለጋሽ ላይ ኢሚት ኖሮ ትሮ ነው ትራ አዎ ኢሚት ኖሮ ቴክ ኢት ኢዚ ነው ገባ ኦኬ እና ጊዜው ሲደርስ አይ ቲንክ እንትኑን ራሱ ኢቮልቭ ያርጋል ወደዛ አን ነገር ጀምራለኝ ትዛለኝ ፋውል የሚያርጉ ተጫዋቾች ከጌሙ በኋላ ካለቀ በኋላ ላይክ አሁን ቻምፒየንስ ሊግ ላይ ቅጣት የሚሰጣቸው ሪፕሌይ ታይቶ እንደሆነ ታውቃላችሁ አይደል ስለዚህ ኦኬ ሶ ዴር ዩዚንግ ቴክኖሎጂ ግን ኢንስታንትሊ ዱሪንግ ዘ ጌም ጌሙን አይለውጡት ግን consequences consequences አሉ በሪቀጣሉ እና technology is getting helping እንግዲህ ስራትና ነቢ ትሬን አክብራችሁ በስቱዲዮ ስለመጣችሁ በተመልካቾች ስምና እንዲሁም በኢቢኤስ እንዲሁም በቲክቶክ ሶልማ ሾው ስም እጅግ አድርጌ አመሰግናለሁ Oh, is that right? Manchu for life. Ishi, is he gone, man? I'm so good at it. Thank you, Rob. All right, thank you. እንግዲህ የስፖርትና የቴክኖሎጂ ቁርኝት በዚህ ከቀጠለ ሮቦትስ ወይም ደግሞ ማሽን የኮምፒውተር ማሽኖች በዳኝነት ወይም ደግሞ በረዳት ዳኝነት የሚያገለግሉበት ጊዜ በጣም ሩቅ አይሆን ይሆናል። እነሱን በስቴዲየም ውስጥ የምናይበት ጊዜ እንግዲህ ቅርብ ሊሆን ይችላል። Speaking of robots, actually, በቅርቡ በአንድ ኢትዮጵያዊ ምሁር አማካኝነት ሳይንቲስት አማካኝነት ስለተፈጠረ አንድ አስገራሚ ሮቦት ጥቂት ላስቃኛችሁ እወዳለሁ። ስሙ ዶክተር ዮናስ ታደሰ ይባላል። በዩኒቨርሲቲ ኦፍ ቴክሳስ ዳላስ የሜካኒካል ኢንጂነሪንግ ረዳት ፕሮፌሰር ሆኖ ያገለግላል። በሜካኒካል ኢንጂነሪንግ የመጀመሪያ ዲግሪውን ያገኘው ከ12 ዓመት በፊት እንደ አውሮፓውያን አቆጣጠር በ2000 ዓ.ም ከአዲስ አበባ ዩኒቨርሲቲ ነበር። ከዚያም በመቀጠል በ2005 ዓ.ም እንዲሁ በአውሮፓውያን አቆጣጠር የማስተር ኦፍ ሳይንስ ዲግሪውን በሜካኒካል ኢንጂነሪንግ ህንድ ሀገር ከሚገኘው ኢንዲያን ኢንስቲትዩት ኦፍ ቴክኖሎጂ ቦምቤ ውስጥ ተቀብሏል። በዛም አላበቃም።
ከዚያም በመቀጠል ለቀጣይ እና ከፍተኛ ለሆነ ትምህርት ወደዚህ ወደ አሜሪካን ሀገር በመምጣት የፒኤችዲ ዲግሪውን በሜካኒካል ኢንጂነሪንግ አሁንም በ2009 ዓመተ ምህረት ከቨርጂኒያ ፖሊቴክኒክ ኢንስቲትዩት ኤንድ ስቴት ዩኒቨርሲቲ ተቀብሏል። ዶክተር ዮናስ በሮቦቲክስ ዙሪያ ዋና ስፔሻሊቲ እሱ ነው። በርካታ ምርምሮችንና ፈጠራዎችን ያካሄደ ኢትዮጵያዊ ምሁር ነው። የምርምር ጽሁፎችንም እንዲሁ በብዙ ጆርናሎችና የታወቁ የሳይንቲፊክ ሪሰርች ፔፐሮች ላይ ጽፏል። በቅርቡ ደግሞ በጣም አንድ አስገራሚ የሆነ ኢኖቬሽን ከአጋሮች ከሌሎች አጋር ሳይንቲስቶች ጋር በመሆን በውሃ ውስጥ የሚሰራ ሮቦት ሰርቷል። ይህ ሮቦት ምን አይነት ነው? በውሃ ውስጥ የሚገኙ ኦክሲጅን እና ሃይድሮጅን ጋዝን ብቻ በመጠቀም እንደ ኃይል አድርጎ በመጠቀም ልክ ተፈጥሮ ጄሊ ፊሽ ታውቁታላችሁ የሚዋኘው፣ ልክ እንደሱ እሱን ሚሚክ አድርጎ ልክ እሱን አስመስሎ የሚዋኝ በውሃ ውስጥ መንቀሳቀስ የሚችል የውሃ ውስጥ ሮቦት በመፍጠር የብዙዎችን ትኩረት የሳቢ የምርምር ውጤት ነበር። ባለፈው ወር ይሄ ዜና በጣም ዓለም አቀፍ የሆነ ትኩረት አግኝቶ ብዙ የሚዲያ ከቨሬጅን አግኝቶ ነበር። ይኸው ምርምር ደግሞ የተደገፈው ወይም ፈንድ የተደረገው በዩኤስ ኔቪ ነው። ምን ያህል ከፍተኛ የሆነ ትኩረት እንደሰጠው መንግስትም የሚያሳይ ነገር ነው። ዩኤስ ኔቪ ነው ፈንድ ያደረገው ይህን ፕሮጀክት ሙሉ በሙሉ። እንግዲህ ይህ ሮቦት የምርምር ጊዜውን ጨርሶ ወደ ተግባር ሲሸጋገር ወደፊት በጣም ብዙ ጥቅም እንዳለው ነው የሚናገሩት ሳይንቲስቶቹ። ለሚሊተሪ ጥቅም እንደሚውል እንዲሁም ደግሞ ውሃ ውስጥ ለሚደረጉ የተለያዩ ሪሰርቾች፣ ኢንቫይሮንመንታል ፕሮቴክሽን፣ ዲፕ ዋተር ሪሰርቾች ተግባራዊ እንደሚሆን ነው የሚጠበቀው። እንግዲህ ዶክተር ዮናስ ላበረከታቸው በርካታ የምርምር ስራዎችን ከፍተኛ የሆነ ብዙ ሽልማቶችን ተቀብሏል። ዶክተር ዮናስን እንግዲህ በዚሁ ሾው ስም እና በመላው ኢትዮጵያውያን ስም እንኳን ደስ ያለ ልል እወዳለሁ። የዚህ ኢትዮጵያዊ ስኬት ለብዙ ወጣት ኢትዮጵያውያን ችሎታው ላላቸው መፍጠር ለሚችሉ ፖቴንሻሉ ላላቸው አራያ እንደሚሆንና ደግሞ ብዙዎችንም ኢንስፓየር እንደሚያደርግ ከፍተኛ የሆነ ተስፋ አለ። ለዚህም ደግሞ ብዬ በማሰብ ዶክተር ዮናስን ፈልጌ አግኝቼው የዚህ ሾው የክብር እንግዳ ሆኖ እንዲቀርብና ያለውን ኤክስፔሪያንስ ያለውን እውቀት ሼር እንዲያደርግ አነጋግሬው ነበር። እሽታውን በመልካም ቅንነት ገልጾ ለጊዜው ግን ካለው የስራ ውጥረት የተነሳ ትንሽ ጊዜ እንድሰጠው ጠይቆኛል። ነገር ግን በኢቢኤስ ቲክቶክ ሾው ላይ በእንግድነት መጥቶ ያለውን ነገር ለኢትዮጵያዊ ወገኖቹ እንደሚያካፍል ቃል ገብቶልኛል። እንግዲህ ይሄ በጣም ደስ የሚያሰኝ ነገር ነው። በትዕግስት እንጠብቀዋለን። ዌንኤቨር ሂዝ ሬዲ እንግድነት እናቀርበዋለን። ከዚህም በተጨማሪ ደግሞ ያ እንግዳ አድርጌ ሳቀርበው ወይም ከዛው ጋር በተያያዘ ስለ ሮባት ሰፋ ያለ ዝግጅት አቀርብላቸዋል። በጣም ብዙ ኢንትረስቲንግ የሆኑ ሮባትስ በአሁኑ ሰዓት ተፈጥረው አንዳንዶቹ በአገልግሎት ላይ ያሉ ናቸው፣ አንዳንዶቹም ስቲል በሪሰርች ላይ ያሉ ናቸው። ግን በጣም የሚያስገርሙ አይነት ሮቦቶች በመሰራት ላይ ያሉ፣ እነሱን የተመለከተ ዝግጅት እንግዲህ አንድ ዝግጅት ይኖረኛል ወደፊት በሚኖረው ፕሮግራማችን ማለት ነው። እንግዲህ ለዛሬ ያዘጋጀንላችሁ ፕሮግራሞች እነዚሁ ነበሩ። አስተያየቶቻችሁን solomon@ebstv.tv ወይንም ደግሞ solocasa@gmail.com በሚል ኢሜይል ብትልኩልን ደርሰናል። በአስተያየቶቻችሁን በጣም እንድትልኩልን እናበረታታለን። እንዲሁም ደግሞ በዌብሳይታችን www.techtalkwithsolomon.com በሚለው ብትሄዱ እዛ ካንታክታስ የሚል ሜኒው አለ። እዛ ውስጥ ገብታችሁ አስተያየቶቻችሁን እንድትጽፉልን እናበረታታችኋለን። በተጨማሪም በፌስቡክ በትዊተር እና በዩቲዩብ እንድትከታተሉን እንጋብዛለን። በተለይ ደግሞ የምናበረታታው ፌስቡክ ኢዝ ሶ ኢንጌጂንግ እና ኦፊሻል የሆነ የፌስቡክ ፔጃችን ላይ በመግባት በዛ ላይክ እንድታደርጉ እንደገና ደግሞ ስለ ሾው ያላችሁን አስተያየት ኮሜንት እንድትጽፉ እናበረታታችኋለን። የፕሮግራሙ አዘጋጅና አቅራቢ ሰለሞን ሙልጌታ ካሳ ነኝ። ሳምንት በሌላ ዝግጅት እስከምንገናኝ ደህና ቆዩ።